ሰንበት ተማሪዎች ግቢ በማጻድ ላይ ነው አሁን የምታዩ ያጻዱ ነው ግቢውን ለማስዋብ ሰንበት ተማሪ ነው ያክ በብዛት እንጂ አካባቢ ሰው ጭራሽ የበረከት ስራ የሚባል ማያውቅም ግን በብዛት መምህራን ናቸው ከሌላ ክልል የመጡ ናቸው አሪፍ ነው እዚህ ሰንሰለት ነው የሚያደርገው ባውዛ የሚቀመጥበት ገብቷል በትክክል ላይ ማለት ከተሰነቀረ ችግር የለውም ግን ላይ ተንከር አይ ገብቷል ቶ አይ ቶ ቶ በቃ አይቼዋለሁ ቶ ከሱ በላይ አይገባም አሁን ብዙም ውበቱ አይታወቅም ምክንያቱም እንጨቱ ምን ይችላል ይሄ መብራት መስመር የተተከለው ነው እነዚህ ብሬከሮች ናቸው እዚህ ጋር 6 ብሬከር አለ እዚህ ጋር ሶኬት ነው እዛ አንዱ ሶኬት አለ እንደገና እዚህ ጋር ዙረን ደግሞ ስታየው እዚህ ጋር ከላይ ማብሪያና ማብሪያ ከታች ሶኬቶች እዛ ከታች ሶኬቶች የተመረሱ ማለት በቃ ይሄ ነው ያለቀው ነጩ ልክ እንደ ኮርኒስ ነው ያንጨው ወደ እነዚህ ለጅብሰም ስረት የገዛናቸው በርሜሎች ናቸው እሺ ወንድሜ እንደምን ዋልክ? እንግዲህ አሁን እዚህ አካባቢ የመጣው አጋጣሚ ቤተክርስቲያን አካባቢ ነው ያገኘው እስኪ በከምን ተነስተ ይሄን እየሰራ እንደሆነ እስኪ የበረከት ስራ ብለህ ግቢ ስታጸዳን ያገኘውና እስኪ ያለን ስሜት ማንስ እየሰራው እንደሆነ ቤተክርስቲያኑን እስኪ ያለን ስሜት ግለጸው። እሺ አመሰግናለሁ። እንግዲህ እኔ ስሜ ፈቴ ይባላል የመጣሁት ከአማራ ክልል ነው። ለምሳሌ ጎንደር ሰሜን ጎንደር ማለት ነው። የመጣሁት ያው በመምህርነት ሙያ ነው። እንግዲህ ከአማራ ክልል ወደ ሶማሊያ መጥቼ ሀዚህ በመምህርነት ተሰጥቼ ያገለግላለሁ። ያው እንደሚታወቀው እንግዲህ ሀገራችን ያለው የድንበር ግጭት ምክንያት እንግዲህ በክረምት ወይም ደግሞ በነሐሴ ወር በተከሰተው ክስተት ያው ብዙ ነገር ወድሟል። በእርግጥ ብዙ ቤተክርስቲያን ወድሟል እና እንዲሁም የተለያዩ የንብረት የቤተሰብ ሰውም ጉዳት ደርሷል። ያው እንግዲህ በአሁኑ ደረጃ እንደምናውቀው አልፋ ሊያነቀን የሚባል ነገር አለ ግን
ያላለፈል ያነቀን ያላለፈላቸው ሰዎች አሉ። ምክንያቱም እንደው ከአምስት አመት አስስት አመት ሰርቶ ያጠራቀሙት ንብረት በሙሉ ወድሞ ዛሬ የሚሰሩበት የሚንቀሳቀሱበት አጥተው ቁጭ ብለው ያነን ቀን በሃይምሮቸው ተቀጥሙ ሰዎች አሉ። እንደገና የተላዩ 85 አቸው በማንኛውም ነገር ተደፍሮና በተላዩ ምክንያት ተገርቶ ያላሉ። ያን ያን እንግዲህ የፈጣሪ ጉዳይ ነው። ነገር ግን እኛ ከዚች ደጋሃቡር መተን ለቤተ ክርስቲያን እንኳን የምንሳልበት አንግራ ተጋብቶ እንሳል። ይኸው የንቁ ኦርቶዶክስ ተዋሕዶ የጸሎት መቅረብ እንግዲህ እሱም አመስገን ፈልጋለሁ። የገቡ ቤተ ክርስቲያናችን እንደዚህ ብሎ በአንድ ወር ውስጥ ተቀላጥፎ ከህብረተሰቡ ምንም ነገር ሳይጠበቅ ከህብረተሰቡ መዋጮ ወይም ምንም ነገር ሳይደረግ በራሱ ወጭ ከበር በመደረግ ይኸው እንደዚህ ብሎ አድርጎ ነው ያየ ነው። እንግዲህ በዚህ ሰው በሌለበት ቦታ ሰው አግኝተን እንደዚህ አልተቋም አግኝተን እንደዚህ ብሎ አብቦ በአንድ ወር ውስጥ ማየታችን ለኛ ትልቅ ነገር ነውና በፈጣሪ ስም ሁሉ ላመሰግን እንፈልጋለን። ዛሬ ያው ስራው ወደ መጠናቀቁ ላይ ነው ያለ። እንግዲህ በቀጣይ ጊዮርጊስ ሊመረቅ ነው። ታቦቱም እንግዲህ ወደው ሊመለስ ነው። አሁን ዛሬ ህብረተሰቡ ተሳትፎ እያደረገ ስላት ልጆችን የመቀበያ ነው። እንግዲህ እስከዛው ሰላም ያድርሰን። በጣም ደስ ይበላል። እንደዚህ ሆነ አጠናቀ ነው። አመሰግናለሁ። እግዜር ይስጥልኝ። አባታችን ስሙም አልበል። እሺ እንግዲህ አሁን እዚህ ያየሁት የቤተክርስቲያን ግቢ ውስጥ እያጸዱ ነው ያለና እስኪ ከምን ተነስቶ ምን ስሜት ተሰምቶት እንደሆነ እስኪ ለንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ አባሎች እስኪ የሚሰጡት አስተያየት የተሰማሁት ስሜት እስኪ ቢገልጹልን። ስሜቱ እዚህ ሀገር ወደ 2017 ገባ የቀድሞ ሰራዊት ነበርኩ። ወደ ሰራዊት እዛ እንደተቀላቀለ እዚህ ነው ምሮ መስልቼ ነበር። እስካሁን በልማት ኮሚቴ፣ በሰበካ ጉባኤ፣ በዝግጅት ኮሚቴ ሰርቻለሁ። እኔ በገንዘብ በጉልበት ሁሉ ሰርቻለሁ። እስካሁን እንደገና ደግሞ ባልታወቅ ምክንያት በሚበት ሰይጣኖችን ባመጡት መከራውን ይሄ ሁሉ ፕላስቲክ አልብሰን እኔውን አላስገባም ብዬ ስንት መከራ አግኝቶ ደሚ የፈሰስኩበት ነው። በዚህ ለበተቻ መከራከል ግን ከአቅሜ በላይ ሆነ። እኔ አንድ ሰው ነው ምስ ከሞተው ከሺ የበለጡ ናቸው። ያ ሁሉ ድንጋይ ድንጋይ ጭንቅላትን እያረፈ እንደዚህ ሁሉ በጣም ምን ከአቅሜ ሲሆን ማምለጥ የመጡበት ህይወት የለማዳን እንጂ እኔ ከማንም በቃ ተገታትሪ ያለ ሁለት ሶስት ጊዜ ከዚህ ቤተክርስቲያን ልባሰት ይችላል። ግን ከአቅሜ በላይ ስለሆነ ሊቋቋማቸው አልቻል። ስለዚህ በዚህ ደርሼ ህይወቴን ተርፎ እንደገና ደግሞ በእናንተ ለዚህ ድርጅት በቃ ይሄ ቤተክርስቲያን እንዲታደስ በማድረጉ ህይወቴን ተርፎ ይሄ ማየቴ በቃ በከፍተኛ ደስታ ነው የሚሰማኝ። በጣም ከፍተኛ ደስታ ነው የሚሰማኝ። እኔም ለዚህ ድርጅት ከፍተኛ ምስጋና እንዲያቀርብበት ፈልጋለሁ። በጣም ነው የሚያመሰግነው። ይሄ ብርሃን ይሄ ሀብት ስላሳየን ከፍተኛ ስሜት ይሰማኛል። እና በጣም ነው የሚያመሰግነው። እግዚአብሔር ይስጥልን። እሺ አባቴ፣ እግዚአብሔር ይስጥልን ስለሰጡን አስተያየት በድጋሚ አናግሮታለሁ። እሺ፣ እዚህ የምናያቸው አባታችን ደግሞ አቶ በቀለ ይባላሉ። እኔ ጋሽ በቀለ ነው የምላቸው። የኮንስትራክሽን ባለሙያ ናቸው። ይሄ ቤተክርስቲያን ሲሰራ እንግዲህ በሙያቸው በጣም ሰፊ አስተዋጽኦ ያደረጉ ናቸው። ያው በሙያቸው እየተከፈላቸው የሰሩ በጣም ትልቅ ባለሙያ ናቸው። ወደፊትም በቤተክርስቲያኑ ዙሪያ ለሚሰሩ ግንባታዎች ትልቅ ተስፋ የተጣለባቸው ናቸው። ዛሬ ግን ለበረከት ስራ ሲጸዳ አብረው ሲያጸዱ ነው ያገኘኋቸውና እስቲ የተሰማቸውን ስሜት መጠየቅ እፈልጋለሁ። ሽጋሽ በቀለ እንደምን ላል? እስቲ ያየውን ነገር እስኪ አንተ መግለጽ የምትፈልገውን ንገረኝ። በጣም እስካሁን ከጅምሩ አንስቶ እስካሁን ድረስ የማየው ነገር መጨመሪያው ህዝበ ክርስቲያኑ እዚህ ያለው አቅሙ በፈቀደ ይረባረባል፣ ይሯሯጣል፣ ይሰራል። ሙያተኛው በሙያው፣ ሌላውም በጉልበቱ ሁሉም ነገር አስተዋጽኦ በማበረከት ላይ ይገኛል። እኔ በጣም ከሁሉም በላይ ይህንን ቤተ ክርስቲያን እንደዛ በነኚህ ጽንፈኞች የተቃጠለውን እንደገና ወደ ቦታው ለመመለስ በሀዘን የተሰበረውን ልባችንን ይህ ድርጅት
ያንን ወንድማችንን ተመስገንን ወክሎት መጥቶ እዚህ እሱን ደፋጠና ብሎ ይሄንን ሲያው እኛ እንደገና እንደተፈጠርን ነው ይያልን እንደገና እንደተፈጠርን አዲስ መፈጠር ማለት ነው። ያሬ ቅዱስ ጊዮርጊስ እንደዚህ ተመልሶ ቦታው ላይ እንደዚህ ሆኖልን እንደዚህ አሞልን እንኳንስ በፊት ይሄን ማንም ያሰበ ነገር የለም። ይሄ ይደረጋል ይተርፋለን። ጊዮርጊስ እኮ መጀመሪያም ሲጀምርም ራሱን አሳልፎ ሰጥቶ እኛን ከሞት አድኖናል። ቤተክርስቲያኑ ሲቃጠል እነሱ በደስታ ተዋጡ። ከዛም በኋላ ወደ ገንዘብ ዘረፋ ሄዱ። ሰውን ግደሉ የተባሉትን ለመግደል አልተመቻቸውም። በገንዘብ ተሸወዱ። ጊዮርጊስ ነው ይህንን ሁሉ የሰራው። ለዚህ አብቅቶን ጊዮርጊስ ደግሞ ተመልሶ ዛሬ እዚህ ላይ እንደዚህ ሲሆን እዚህ ላይ ስንደርስ እኔ ቃላቶች ያጥሩኛል የምናገረው ቃላቶች ያጥሩኛል። እና በጣም ነው የማመሰግነው፣ በጣም ነው የማከብራችሁ። ይህንን ስራ መሪ ሆኖ ያሰራልን ወንድማችን ተመስገንን በጣም እግዚአብሔር ቅዱስ ጊዮርጊስ ከእሱ ጋር ይሁን። ለድርጅቱም እግዚአብሔር ይስጣቸው፣ በረከቱን ቅዱስ ጊዮርጊስ ይስጣቸው። በጣም ነው የምናመሰግነው። በጣም ደስታ ተሰምቶኛል። እናመሰግናለን አባታችን። በቀጣይ እንገናኛለን። አመሰግናለን።